እሺ ያው ቀጣዩን ጥያቄ ቤት ላይ ያንድ ቤት ታሪክ ነው። ሁለቱም በጌታ ቤት ያሉ እንደሆኑ ትገልጻለች ጥያቄያችን። ባለቤቷም እንዲሁ በቤተ ክርስቲያን መድረክ ላይ ያገለግላል። አንድ ጊዜ ስልኩን ስመለከት የወሲ ፊልሞችን እንደሚመለከት አየሁና በጣም ደነገጥኩኝ። ከዚህ ቀደም ማግኝቼበት ይቅርታ ጠይቆኝ ነበር ከዚህ በኋላ እንደማይመለስ ወደዛ እንደማያይና አሁንም እንደሚያይ ነው የደረስኩበት ነገር። ይህ ነገር ከማመንዘር ተለይቶ ይታያል ወይ ብላ ጠይቃለች። ይሄ ሱስ ነው፣ በደንብ ስሙ። ሱስ ይሆናል። ፖርን አዲክሽን ውስጥ ያሉ ሰዎች ሱሰኛ ነው የሚሆኑት። ልክ እንደ ሲጋራ ሱስ፣ እንደ መጠጥ ሱስ፣ እንደ ተለያየ ሱስ ሊሆን የሚችልበት እድሉ ሰፊ ነው። ይሄ እቺ ባለ ጉዳያችን የምጠይቀን ጥያቄ አሁን ይሄ ሰው እሷ ጋር ከመጣ በኋላ አይደለም እዚህ ሱስ ውስጥ የገባው። የተደበቀ ሱስ ነው፣ የተደበቀ ሱስ ነው። ምንም ጥያቄ የለውም። ዝርና ነው መጽሐፍ ቅዱሳችን ያ የተመኘ መነዘረ ስለሚል ማለት ነው። እዚህ ሱስ ውስጥ ያለ ባል ነው ያላት። ስለዚህ ይሄንን ሰው ከሱስ ውስጥ ለማውጣት ምንድን ነው የምናደርገው የሚለው ነገር ጋር ብትመጣ ነው የሚሻለው። አዲስ ነገር አይደለም። አግኝታበታለች፣ ከዚህ በፊትም አሁንም አግኝታለች፣ ነገም እያገኘች ትቀጥላለች። አሁን ማድረግ ያለባት ነገር ምንድን ነው? ከዚህ ሱስ ውስጥ ይሄን ሰው ለማውጣት አንደኛ ትሪት ማድረግ ያለባት ፍቅር ሰጥቶ ጠጋ ብሎ ይሄን ሰው ለመርዳት ብትሞክር። ሱስ ውስጥ ያለን ሰው የምናወጣበት ዊዝደም ያስፈልገናል። ሱስ ውስጥ ያለን ሰው መግፋት፣ ሱስ ውስጥ ያለን ሰው ማጣጣል፣ ማናናቅ መፍትሄ ስለማያመጣ ባሏ ነው፣ አካሏ ነው፣ የራሷ ነው። አንዳንድ ጊዜ እንደ ሲጋራ ሱስ ማለት ነው። አሁን ሲጋራ ሱስ ውስጥ ያለ ሰው በቀላሉ አይወጣም። አንተ እዚህ ጋር አቁም ብዬ አልነበረስ ተብሎ እዚህ ጋር እሺ ብሎ የሚቀጥለው ቀን ለኩሶ ሊገኝ ይችላል። ልክ እንደዚህ እንደ ሱስ ስለሆነ ከሱስ ውስጥ ሊወጣ የሚችልበትን እድሎችን የሚገኝበትን መንገድ ብታደርግ፣ እንደው አመንዝራ ነው ምናምን ብላ እንደው ወደ ሌላ ነገር ውስጥ ከመሄድ ይልቅ ከዚህ ነገር ውስጥ ይሄን ሰው የሚወጣበትን መንገድና እድል ብታመቻች ጥሩ ነው የሚሆነው። ብዙ ወጣቶች፣ ብዙ ያገቡ ሰዎች እዚህ ውስጥ አሉ። እነሱ ሰዎች ካገቡ በኋላ የተፈጠረ አይደለም። አንዳንዱ ወንድ ላጤ ሆኖ የጀመረውን ሱስ ነው ተደብቆ ስለሚያደርገው ሱስ አልመሰለውም። አግብቶም አይገላገልም ሱስ ስለሆነ። ሚስት ስላገባ ከዚህ ውስጥ ሰው አይወጣም። ከዛ ሱስ ውስጥ የሚፈታበትን መንገድ መሄድ፣ እርዳታ መፈለግ ያስፈልጋል። ስለዚህ ማድረግ ያለባት መጸለይና ይህን ሰው መርዳት ሳታርቀው ማለት ነው። እሺ፣ በዛ ውስጥ እስቲ ያሉ ሰዎች እሷ እንግዲህ ባለቤቷ ነው እንደዚህ ያደረገውና በዛ ውስጥ ስላሉ ሰዎች ምን ትላለህ? እና ወሲባዊ ፊልምን ደግሞ በትዳር ውስጥ ሆኖ ማየት ምንድን ነው ተጽዕኖ? ከዚህ ጋር እያይዘ በጋራስ ቢያዩ ሁለቱ ባለትዳሮች በጋራ ቢያዩ ምንድን ነው የሚፈጠረው? እኔ በጋራ ራሳቸው ቢሰሩ ነው የምመክረው። ከሚያዩ የራሳቸው ቢሰሩ ነው የሚሻለው። ምክንያቱም እግዚአብሔር ሌጋል ስለሆኑ የተሰጣቸው ነገር ላይ ራሳቸው ቢሰሩ በጋራ ቢያዩና ቢፎር ሜሪጅም ለሆነ እዚህ ልምምድ ውስጥ ያሉ ሰዎች ምንድን ነው ተጓዳ አብሮ ተያይዞ ያለው ችግር የተባለ እንደሆነ አንደኛ የሚያዩት ሰዎች በጋብቻ ውስጥ ይህንን ነገር እኒህ ቢሉ ጤነኛ የሆነውን የወሲብ ህይወታቸው አታኪድ ይበላሽባቸዋል። እግዚአብሔር የሰጣቸውን የእነሱን ያጡታል። የእነሱ እየተበላሸ ይመጣል። በቃ እነሱም ወደ ምን ይገባሉ? ሱስ ውስጥ ይገቡና ቀድሶ እግዚአብሔር የሰጣቸው የእነሱ እግዚአብሔር የሰጣቸው ባርኮ የሰጣቸውን ነገር ጣዕሙን ማጣት የማጣት እድላቸው ሰፊ ይሆናል። ስለዚህ የራሳቸው ነገር ያበላሻል። የስነ ልቦና ፕሮብሌም ይፈጥራል። ኮንፊደንስ ያሳጣል። ከሰዎች ጋር ለመግባባት በቀላሉ ማንችል ሰዎች እንሆናለን። እንደዚህ ነገሮች መንፈሳዊም ፕሮብሌሞች አሉት። ስንጸልይ እንታሰራለን። መንፈሳዊ ነገራችን እየተመታ ጤናም ላይ ችግር ያመጣል። በጣም መርሳት ውስጥ ልንገባ እንችላለን። የዕለት ተዕለት ግንኙነታችን እየተበላሸ ነው የሚመጣው። ስለዚህ ይሄ ነገር ወቅታዊ የሆነ ጊዜያዊ የሆነ እርካታ ይመስል ይሰጠንና ኦሪጂናሉን ነገር ስለሚቀማ በጋራ ማየት ምንም አይጠቅማቸውም። እነሱ የራሳቸውን ይስሩ የተጋቡ ሰዎች። ያልተጋቡ ሰዎች ደግሞ ይቅርባችሁ፣ ሱስ ነው የሚሆነው። ሱስ ብቻ አይደለም፣ በቀላሉ የማትገላገሉት ችግር ሆኖባችሁ ቁጭ ይላል። ጤንነታችሁን ያመተዋል። በጣም አልፎ ሲሄድ በጣም ብዙ በሽታ የአእምሮ በሽተኛ ሊያደርጋችሁ ይችላል። ስለዚህ መጠንቀቅ ያስፈልጋል። ይሄን ነው የምለው። ምናልባት አሁን ያነሳው ነገር በተወሰነ ደረጃ ከምሰራው ስራ ጋር ይገናኛልና እንደዚህ ወሲባዊ ፊልሞች ሁልጊዜ እንደምናስባቸው እዛ ውስጥ የሚሳተፉ ወይንም ቪዲዮን የሚሰሩ ሰዎች በፍቃዳቸው የሚያደርጉት አይደለም። ብዙ ጊዜ ብዝበዛ ውስጥ ያሉ በእነሱ የሚነገድባቸው ሰዎች ናቸውና በሌላ በኩል ደግሞ ለሱም ማስተዋጽኦ
እያደረግን እንደሆነ የሰዎች ህይወት መበላሸት ላይ አስተዋጽኦ እያደረግን እንደሆነ ማሰብ ተገቢ ይመስለኛል። ቴንክ ዩ። ከዛ ጋር ከዛ የተለየ አንድ ጥያቄ አለን። በትዳር ውስጥ ሆነው ከቀድሞ የፍቅር ጓደኛቸው ጋር በማህበራዊ ሚዲያዎች ስለሚያወሩ ወይንም የግንኙነቶችን ስለሚያደርጉ ባለ ትዳሮች ምን ትላለ? ይሄኮ ኃጢአት ነው። ኃጢአት ነው። በተለይ ኢሞሽናሊ አታችመንት ከነበራችሁ ሰው ጋር፣ የፍቅር ጓደኝነት ከነበራችሁ ሰው ጋር አግብታችሁ ቤት የምትሞዳሙዱ ሰዎች ካላችሁ ኃጢአት ነው። ቤታችሁ ይሄኛውን ቤት የምትመቱበትን ሲድ ነው የሳባችሁ ያላችሁት ዘር ነው። ይሄን ቤት የሚያፈርሰውን ነገር እየጎተታችሁ ወደ ቤታችሁ ያመጣችሁ ነው። ስለዚህ አሁን ከተገባ በኋላ ምን ችግር አለ? አሁን አቆመናል እኮ ምናምን የሚማዘዙ ሰዎች አሉ። እንደዚህ አይነት ኬዞችም አሉኝ እኔ። ስለዚህ ይሄ በጣም ጥንቃቄ የሚፈልግ ነገር ነው። ስለዚህ ከጋብቻ ውስጥ ከገባችሁ በኋላ እንደዚህ ጾታ የሆኑ ነገሮች ላይ በጣም ክሊየር ያደርጋችሁ መሄድ አለባችሁ። አንደኛ ትረስት ያሳጣችኋል። ጤነኛ ቤታችሁን ይሄኛውንም የእናንተን ቤት ያበላሽባችኋል። የዕለት ተዕለት ጤናማ ግንኙነታችሁን ያበላሽባችኋል። ጭቅጭቅ ቤታችሁን በውከት ትሞላላችሁ። እግዚአብሔር መንፈስ ያዝናል። ቤታችሁ ይረበሻል። ከዛ ደግሞ የተለመደ ነገር ስለሆነ ያለው ትወድቃላችሁ። ስለዚህ ከዝሙት ሽሹ ነው የሚለው። እና ምን ሸሸው በሶሻል ሚዲያም ሃይ አይ ሚስ ዩ ምናምን ከማለትም ነው ምን ሸሸው ከብዙ ነገር ነው። አሁን ዛሬ ያለንበት ዘመን በብዙ ነገር የሚያጋለጥ ስለሆነ ከእንደዚህ አይነት ነገሮች መሸሽ፣ የምትሰሟቸውን ነገሮች መጠንቀቅ አለባችሁ። ዝም ብላችሁ ምንም ነገር አላደረግን አወራን እንጂ ምን አትበሉ። የምትሰሙት ነገር ሊወስዳችሁ ይችላል። በተለይ እህቶች አትስሙ ብዙ። እሺ በሉኝ፣ አትስሙ። በቃ ምንም ዘያውራ እኔ ምንም ነገር የለኝም እያላችሁ አትስሙ። ዝም ብላችሁ ስትሰሙት ይለቅብሻል ጆሮ ግንድሽ ላይ። አንቺ ካለም አንደኛ ነሽ፣ እንደ ጥፍርሽ እኮ እንደ አይንሽ እኮ ምናምን። ከዛ ሳታቂው ትለምጃለሽ። እሱን ራሱ ለመስማት መደወል ትጀምሪያለሽ ራስሽ። እና ስህተት ውስጥ እንዳትገቡ። ስለዚህ የቀድሞ ጓደኝነት፣ የተቋረጠ ጓደኝነት ጋብቻ ውስጥ ከገባን በኋላ በምንም አይነት መልኩ መቀጠል የለባቸውም። እነሱን አቮይድ ማድረግ አለባችሁ ከህይወታችሁ ላይ። እንደሱ በጣም ብዙ ቤቶች እየታመሙ ስለሆነ ቤታችሁን በሽተኛ አታርጉ። ቤታችሁ ይታመማል፣ ካለፈ ደግሞ ቤታችሁን ያፈርስባችኋል። ቤት ላይሆናችሁ ነገር ቤታችሁን አታበላሹበት። ስለዚህ ቶሎ አቮይድ ነው የሚደረገው። እሺ፣ ሴሰኝነት ትዳር ውስጥ ሲፈጠር ምን መደረግ ነው ያለበትና በዝሙት የተረበሸስ ትዳር እንዴት ነው የሚስተካከለው? አንደኛ በጸሎት በእግዚአብሔር ፊት በመጾም በመጸለይ፣ ሁለተኛ ወደሚረዱን ሰዎች በመሄድ እርዳታ በመፈለግ እንዲህ አይነት ችግር ውስጥ ያለ ሰው ለእርዳታ ቅርብ መሆን፣ መውደቁን ማወቅ፣ እርዳታ ፈላጊ መሆን፣ የሚረዱትን ሰዎች መፈለግ፣ ከዛ ነገር ውስጥ ለመውጣት ፈቃደኛ መሆን፣ ንስሐ መግባት፣ ቁጭ ብሎ መማር። ምክንያቱም የምታረገውና የምታረጊው ነገር ምን እንደሆነ ማወቅ ይጠይቃል። እነዚህን ነገሮች ካላወቅን አንወጣም። ምክንያቱም ቅድም እንዳልኩት አዲክሽን ነው የሚሆነው። ከአዲክሽን ውስጥ ለመውጣት ይጸለያል። የእግዚአብሔር ጸጋ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ ነው ይላል። ስለዚህ እግዚአብሔር በኃይሉ ችሎት ከፍ ያለውን ነገር ያደርጋል። እንዲህ አይነት ችግር ውስጥ ያለ ሰው ቁጥር አንድ ይጸለያል፣ እርዳታ ይፈልጋል፣ ንስሐ ይገባል፣ ይማራል። እነዚህ ነገሮች ነው የሚደረጉት። ቁጭ ብሎ ግን አንድ ቀን እግዚአብሔር ያወጣኛል አይባልም። መጸለይና መመለሱ በጣም ጥሩ ነው የሚሆነው በዚህ ብዙ አገልጋዮች ጌታ ተናግሮኛል ብለውኝ በ22 ዓመቴ ከፈረንጅ ጋር ተጋባው። ነገር ግን ከተጋባን ጀምሮ በጭቅጭቅ ውስጥ ነን። ስለዚህ ምን ትመክረኛለህ? ይላል ጥያቄው። ምናልባት ከዛ ጋር ተያይዞ ኦፍኮርስ ተመልሷል ከዚህ በፊት ግን ትዳር በትንቢት ይመሰረታል ወይ? ሲጀመር በትንቢት ምናምን የሚገባበት በተደጋጋሚ ተናግሬያለሁ። በትንቢት የማይወጣበት ነገር ውስጥ በትንቢት አይገባም። እንደገና ከሌ ብሎኝ ነው ከሌ ብሎኝ ነው ተብሎ አይገባም። ይኸው እች ልጅ ማሳያ ናት አይደል? ጥሩ ነው። በ22 ዓመቷ ከፈረንጅ ጋር ይሄኔ ቀን ይወጣልሻል፣ ቀን ያልፍልሻል ናም ተብሎ ነው ሰው ይሄን እድል እንዳታስበልጭ እንዳታስመልጥ ተብሎ ነው ሰው የሚገባው። ይኸው ግን እሳት ውስጥ የጣለችው አሁን እሷ አካባቢ ያሉ ሰዎች ይሄንን አላወቁ። ፈረንጅ ነው ባሏ እያሉ ሰፈር እያወሩ ነው። እሷ የተጣደችበትን እሳት ተመልከቱ። ስለዚህ ፕሊስ ወጣቶች ያላገባችሁ፣ አሁን እሷ ወረድ ገብታለች። ምንም ስንቅ ነው የምናቀብላት ባለችበት። አሁን ይሄንን ለእናንተ መማሪያ መሆን አለበት። ስለዚህ ጌታ በቃ እንትናን አምጥቼልሻለሁ እንትና አትግቡ፣ እንደሱ አይነት ጋብቻ ውስጥ አትግቡ። በእግዚአብሔር ፊት ጸለያችሁ ያመናችሁበት በስነ ስርዓት ያወቃችሁት የእግዚአብሔር ፍቃድ መሆኑን አውቃችሁ ህይወታችሁን የምትሸልሙትን ሰው አምናችሁ ነው የምትገቡት እንጂ ትንቢት ተብሏል
ምናምን ተብሎ አይገባም እና ይሄ የሚያሳዝን ታሪክ ነው። ስለዚህ የዚች ልጅ ህይወት መማሪያ ነው የሚሆነው። ምን ላድርግ ከሆነ እዛው ባለችበት በጌታ ሰላም እየጸለየች አሁን ምን መወቃቀስ አያስፈልግ። ይሄ ሰኔ 30 ነው ሪፖርት ካርዷን መውሰድ ምንም የምታደርገው ነገር የለም። ሰኔ 30 እንትን በረኪና ተጣለው ጥይት ተጣለው ምናምን አይሰራም። ከገቡ በኋላ ምንም ማምጣት አይቻልም። አርፎ ያለቀሱ በእግዚአብሔር ፊት እየጸለዩ መቆየት ነው። ይሄ ግን ለእናንተ ላልገባችሁ ሰዎች መማሪያ ይሆናችኋል። ስለዚህ እንደዚህ አይነት ጥያቄዎች ሲመጡ እኔ የምጠቀምበት ሌሎች ሰዎች መማሪያ ነው፣ ለእንደዚህ አይነት ሰዎች ደግሞ መጸለይ ነው። እግዚአብሔር እንግዲህ እንዳገባቡ መውጫም ስላለ አይደል፣ በአንድም በሌላ መንገድ እግዚአብሔር ያወጣል። ስለዚህ እግዚአብሔር ፊት እየጸለየች መጠበቅ። ሚስቴን ያለ ቃል ኪዳን ነው ያገባኋት። ማለቴ ቃል ኪዳኑ በልቤ ነው ያለው፣ በቤተ ክርስቲያን አላገባኋትም። ይሄ ችግር አለው ወይ ይላል። ከዚህ ጋር እያይዘ በቤተ ክርስቲያን ማግባት ምንድን ነው? ምን ጥቅም አለው? ያለ ቃል ኪዳን ማግባት ችግር አለው ወይ? አዎ አለው። ምክንያቱም ብዙ ወጣቶች በጣም ተጠንቀቁ። በየፔንሲዮኑ እዛ አልጋ ላይ ምናምን የምትገባቡት ቃል ኪዳን አይደለም፣ አመጽ ነው እሱ። በስውር ነው በድብቅ ነው ምናምን የሚባል ነገር የለም። ምንም እግዚአብሔር በብርሃን ያመጣው ነገር በብርሃን የሚሆን ነገር ነው። እነዚህ ይሄ ደግሞ ቃል ኪዳን የሚባለው ነገር የሚፈጸመው ሁሌ እንደምናገረው በሶስት ስልጣናት ፊት ነው። እግዚአብሔር በምድር ላይ ያስቀምጣቸው ስልጣናት አሉ። አንደኛዋ ቤተክርስቲያን ናት፣ ሁለተኛው ህግ ነው፣ ሶስተኛ ሀገር ሽማግሌዎች የሚባሉ አሉ። ይሄ ነገር በሌለባቸው ቦታዎች አሉ ሽማግሌዎች። በብርሃን የሚደረግ በሰዎች ፊት የሚደረግ ነገር ነው። እርስ በርስ ብቻችንን የምንለው አይደለም። ቤተሰብ ማወቅ አለበት፣ ጓደኞች ማወቅ አለባቸው፣ የሚያውቅ ማህበረሰብ መኖር አለበት። ሁለት ሰዎች አንድ ካፌ ቁጭ ብሎ ተነጋግረው አልጋ ላይ ስለወጡ ቃል ኪዳን አይሆንም። ስለዚህ እነዚህ ነገሮችን በዚህ መሰረት ማድረጋችን ምንድን ነው ጥቅሙ ከተባለ የእግዚአብሔርን ብለሲንግ እናገኛለን። በእግዚአብሔር ፊት የተባረከ ትዳር ይኖረናል። እግዚአብሔር ባርኮ የሰጠን ማለት ነው። ምክንያቱም ትዳር የሚሰጥ ነው እንጂ እኛ የምንወስደው አይደለም። ስንወስደው ሌብነት ይሆናል። ሲሰጠን ነው በረከት የሚሆነው። ስለዚህ ምንድነው ጥቅሙ ቤተክርስቲያን ማግባት? የተባረከ የተሰጣችሁን ነገር ይዛችሁ የሚሄድ እድል አላችሁ። እግዚአብሔር ብለስድ ያደረገው እዚህ ስናጋባ ላያችሁም በረከት ነው። እግዚአብሔር በረከትን ተቀብለው ተባርከው የሆዳቸው የጉልበታቸው የመንገዳቸው ፍሬ ተባርኮ ነው ወደ ቤት የሚሄዱት። ሰርቆ የሚሄድ ሰው ይሄን በረከት ያጣል። ስለዚህ ይሄ ስርዓት ስለሆነ በዚህ መልክ ነው የሚደረገው። ቅድሞ አሴ እንደነገረን የከበረ ስለሆነ በክብር የሚያዝ ነገር ስለሆነ እኛ ጓሮ የምናርመጠምጠው ነገር አለን። በአደባባይ ነው የሚያዘው። በአደባባይ ይዘነው ክብሩን እግዚአብሔር በሰጠው መጠን ልክ ክብሩን ጠብቀን ለትውልድ አሳልፈን የምንሄደው እንጂ በጓሮ በድብቅ ማንም ሳይሰማ ምናምን የሚደረግ ነገር አይደለም። እሱ ነገር አመጽ፣ በስውር የሚደረግ ሁሉ አመጽ። ንጹህ ጋብቻ ክቡር ነው አይደል? የከበረ ነገር ለብቻ የሚደረግ አይደለም። ይሄ የከበረውን ነገር ሰው ሁሉ አይቶት ነው መደረግ ያለበት። ይሄን ነው የምለው። ምን ማድረግ አለበት ይሄ ሰውዬ? ይሄ ሰውዬ ወደ ቤተክርስቲያን መሄድ ነው። ክርስቲያን ከሆነ ወደ ቤተክርስቲያን መጥቶ ቤተክርስቲያን በረከት መቀበል። አግብቶ እየኖረ ነው አይፋታም፣ ግን ይሄን ኮንፌስ ማድረግ አለበት። ኮንፌስ አድርጎ መማር ያለበትን ተምሮ እንደገና ቃል ኪዳኑን አስተካክሎ መግባት አለበት። እሱ ጥሩ ነው የሚሆነው። በቤቴ ነው በሆዴ ነው ምናምን የሚባል ነገር የለም። ሁላችንም እኮ ድሮ በሆዳችን ብዙ ነገር አድርገናል። ያንን በሆዳችሁ አላረጋችሁ? በሆዴ ምክንያቱም ጎማጣ ያርገኝ ምናምን ብሎ የሌባ መሀል ላይ ማለ ሁሉ አይደል እንዴ እየጣለ የሚሄደው ሰፈር። እና እንደሱ አይደረግም፣ ጥንቃቄ ያስፈልገዋል። አንድ ጥያቄ ከስቱዲዮ እንሰማለን። ሰላም ፓስተር። እግዚአብሔር ይመስገን እኔ በጣም ደህና ነኝ፣ ሁሉ ሰላም ነው። ፓስተርዬ ጥያቄ ነበረኝ። ማለት እኔ በጌታ ነበርኩኝ እና በልጅነቴ፣ ከዛ በኋላ ግን በአንዳንድ ችግሮች ምክንያት ወደ ዓለም ባክ አደረግኩኝ። ማለት ወደ ዓለም ገባሁኝ እና ዓለማዊ ወንድ አገባሁኝ። ማለት በሰርግ ምናምን ሳይሆን በቃ ዝም ብለን ቤት ተከራይተን ምናምን ለሁለት ዓመት አብረን ኖርን እና ብዙም አላቃቸው ነገሮች እየተገለጡ መጡና ብዙ መጣላት ጀመርን። ከዛ በኋላ ግን እኔም ወደ አረብ ሀገር ሄድኩኝና ከዛ ከሱ ጋርም ተለያይተን ወደ ዓለም ወደ ጌታ ተመለስኩኝ። በዛው አጋጣሚ እግዚአብሔር ብዙ ነገር አስተማረኝ እና እኔም ወደ ጌታ ተመለስኩኝ።
ታዲያ አሁን ሰው ልጁ ቅርታ ጠይቆኝ ያን ነገር ዳግም ላያደርክ ወደ ኋላ ላይ መለስ ቅርታ ጠይቆኝ አብረን እንድንኖር ጠየቀኝ እና ፓስተርዬ እና ይቅርታ ጠየቀኝ ዳግም ድሮ የበደለኝን ዳግም ላይ በደለኝ ወይም ደግሞ ሊስተካከል ትክክለኛ ሰው ሊሆን ጠየቀኝ እና ፓስተር እኔ አሁን ወደ ጌታ ተመልሼ ራሴን አስተካክዬ ህይወቴን ከጌታ ጋር አስተካክዬ እየኖርኩ ነው እና ያንን ሰው ማግባት አለብኝ ወይስ የለብኝም ወይስ ያን ስኖር ትክክል አይደለሁም ማለት በጥፋቴ ነው በዛ ይኖርኩት ወይም ደግሞ በአለም ውስጥ ያለሁኝ ከጌታ ቤት ጠፍቼ ነው ያን ሁሉ ነገር የሆንኩትና ብዙ ዋጋ ከፍያለሁ አሁን ከዚህ ሰው ጋር መሆን አለብኝ ወይስ መሆን የለብኝም ፓስተር እሺ እንግዲህ ጠያቂያችን የመጀመሪያው የኖርሽው ኑሮ በምን መልክ እንደነበረ ግልጽ አይደለም ዝም ብለን ተያይዘን ኖርን ከሆነ ጋብቻ አይደለም ተያይዞ አልጋ ላይ ወጥቶ አንድ አመትም ሁለት አመትም ሰው ስለቆየ ጋብቻ አይሆንም ቀደም እንደተናገርኩት አመት ሲቆይ ቅዱስ አይሆንም እዚህ ምንም አይነት ጋብቻ መሰረታዊ የሆነ ጋብቻ አልተደረገ ከሆነ አመጽ ነው እግዚአብሔር አውጥቶሻል ማለት ነው አሁን እንደገና ሁለተኛ ለበድልሽም ድጋሚ ወደዛ ነገር ውስጥ መሄድ አለብሽ ብዬ አላምንም መሄድም ደግሞ የለብሽም ስለዚህ ቆም ብለ አሁን ህይወትሽን ማስተካከል ራስሽን መጠበቅ እግዚአብሔር ፊት እንደገና መማርና በእምነትም በአላማም የምትመሳሰዩን ሰው ማግባት እንጂ የትናንትናው በደል ምናምን ተሰርዟልና ምናምን ብሎ እንደዚህ መሟዘዝ ጥሩ አይደለም ስለዚህ ቶሎ ወደ እግዚአብሔር ሐሳብ መጥቶ ቤተክርስቲያን ተይዞ መንፈሳዊ ትምህርት ተምሮ ህይወትን አስተካክሎ መቆየት ነው የሚሻለው እዚህ ከዚህ በፊት የነበረው ስተት ላለመደገሙንም ዋስትና የለንም ቀድም እንደተናገርኩት ሰይጣን ሐሳቡን አይቀይርም ትናንትናም በክፉ ይፈልገን የነበረው ዛሬም ነው ይፈልገን ስለዚህ የሆነ ስትስተካከሉ ምናምን ምጥጥ ብሎባችሁ አቅ ትናንት በጣም ያስቀይማችሁ የነበረው ቦይፍሬንድ ምናምን ተስተካክላችሁ ህይወታችሁ አሪፍ ሲሆን ሃይ ይላል ቴክስት አይደል ቴክስት እና በቀኝ ሁለተኛ ከሱ ጋር ሰው አይደለም ምናምን ብለሽ ህይወትሽን አስተካክለሽ ወደ ኳየር ተመለሰሽ እንደገና ተቀላቅለሽ ማጥናት ስትጀምሪ ረጅም ቴክስት ይጽፍብሻል እኔ እንደኔ አይነት ባለጌ ሰው የለም በድዬሻለሁ ምናምን ሲል እንደገና ሆድሽ ይቦጫቦጫል ይሄ የፈርዖን ስፒሪት ነው በነገራችን ላይ ታውቃላችሁ ይከታተላችኋል ስለዚህ እቺ ጠያቂያችን መጀመሪያ ጋብቻ የሚባል ነገር ካላደረገች አረፋ በጀመረችበት መንገድ ወደፊት መሄድ ነው ወደ ኋላ መመለስ የለብሽም በልልኝ ካገባው ሁለት ወር ሊሞላይ ነው ይሄን ጠያቂ የጋብቻ ትምህርት سنማር መጀመሪያ አካባቢ ሊያጋጥሙ ይችላሉ ተብለን ከተማርናቸው ውስጥ የሚመደብ ነውና ለየት ያለ ጥያቄ ነው ካገባው ለተወር ሊሞላይ ነው ስካውን ድንግልና ያለውሰደው እንደዚህ አይነት ነገር ሊፈጠር ይችላል ወይ ምንስ ላደርግ የሚል ጥያቄ ነው ያነሳችሁ ጥያቄያችሁ እንዴ ይመስገን ለምንድን ነው ያለውሰደው ምክንያቱ ምንድነው ዝርዝር ነገር ማወቅ ያስፈልጋል በነገራችን ላይ የሴቶች ድንግልና በአራት መልክ ልናየው እንችላለን አራት አይነት ድንግልና አለ እንግዲህ 2 ሳንቲሜትር ገደማ ወርድ ያላት ትንሽ የስስ ቆዳ ናት ድንግልና የሚባለው እሱ ስለዚህ እሱ ከወንድ ጋር ግንኙነት ስታደርግ ይቀደዳል ወይም ይበጠሳል ይደማል አንደኛው የሁለተኛ በኮንድ ጋር ግንኙነት አድርጋ ስታገባ ሊደማ ይችላል አሁን እንደዚህ አይነት ነገር ነው የሚጋ መጥቶ ስለሚያቅ ሁለተኛው ግን ድንግል ሆነው አሁን የመጡ ዘመናዊ ሞዲሶች አሉ ማህፀን ውስጥ ቢገቡ የተለያየ አይነት ማቴሪያሎችን የሚጠቀሙ ሰዎች የድንግልናቸውን ሊያጡባቸው የሚችሉባቸው ድሎች ነው እየነገርኩ ያለሁት አንደኛው ይሄ ነው ስታገባ የሚሄድ ነው ሁለተኛ በዚህ በእነዚህ ማቴሪያሎች ሊሄድ የሚችልበት እድል አለ ሶስተኛውና ሌላው ደግሞ ከጋብቻ በፊት የነበረ ግንኙነት አንዳንድ ሰው ይረሳል ይሄን ይርስት ያረጋል እሱ ይቆጠራል እንደምናምን ብሎ ማለት እና የረሱ ሰዎች አሉ አርገው እና ድንግልና አልሄደም ምናምን ያሉ ደም የሚጠይቁ ሰዎች አሉ ሄዷል እኮ ድሮ
ከወንድ ጋር ግን ምን ታርገው ሊሄድ ይችላል? አሁን እንዳልኳችሁ በተለያየ ሞዲስ ምናምን ሴቶች ወራራቸው የሚጠቀሙበት ንጽህና መጠበቂያ በሱ ምክንያት ሊሄድ ይችላል። ሌላኛው ደግሞ ወፍራም የድንግልና አይነት አለ። ወፍራም ነው እሱ በቀደም ከሆነ 10% ምናምን ሴቶች ላይ አለ። በጣም ወፍራም ነው። ወሲብ ለማድረግ በሚነሱበት ወይም ይደረግበት ጊዜ ከባድ ህመም የሚሰማቸው የሚታመሙ ያንን ነገር በጣም ነው የሚቸገሩት። ያንን እንትን መተርከክ የሚችል ወንድ ብዙ አይኖርም። ብዙ ጊዜ የሚደረገው ቁም ነገር በህክምና በቀዶ ጥገና እሱ ይስተካከላል። እንደዚህ አይነት ችግሮች አሉ። ስለዚህ ምናልባት እቺታችን የረሳችሁ ከሆነ የረሳችሁ ነገር ካለ ማስታወስ፣ ጨርሶ ምንም ማያደርግ ከሆነ ደግሞ ለምን እንደማያደርግ እንግዲህ ይዛው ትምጣ። ችግር ካለ ምንረዳው ነገር ካለ ስላለ ማለት ነው። አንዳንድ ሰው አለ እንደሱ አይነት ችግር ስላለ እሱ ማየት በጣም ጠቃሚ ነው የሚሆነው። ስለዚህ ሁለት ወር በሙሉ ከገባች ምንም አርጓቅም ለምን ታስጨንቀኛል? ማለት ምንም ከሌለ እንዳልኩ ነው ወይ አርጎት። አንዳንድ ሰው ደም እንደ ጎርፍ የሚጠብቅ ሰው ስላለ እኮ እንደ በግ ምናምን አይታረድም መቤት እንደዚህ ለቁም ነገር ደም። አንዳንድ ጊዜ በተፈጥሮ ደግሞ ኖርማሊ ይሄ የሌላቸው ሰዎች አሉ የሚወለዱ እንደዚህ ኖርማል ሆኖ የሚወለዱ ሰዎች አሉ። እነሱ ሰዎች ሴክሹዋል ኢንተርኮርስ በሚያደርጉበት ጊዜ አያማቸውም አይደሙም እና ስለሌለ የታባሽ አርገሽ ነው ምናምን የሚሉ ሰዎች አሉ። እና እንደዚህ አይነት ነገሮች አሉ። ስለዚህ በጥንቃቄ ይሄንን ማየት ያስፈልጋል። ምናልባት ወሲብ አድርገው ቁጭሎ ደም እየጠበቀ ከሆነ በተፈጥሮ የሌላት ሰው ከሆነች የረሳችው ከሆነ ወፍራም ሆኖ ከሆነ እንደዚህ እንደዚህ ዘርዘር አድርገን ብናየው ጥሩ ነው የሚሆነው። አገኘሽ እንዴ? እግዚአብሔር ይመስገን። እሺ እሺ፣ ቀጣይዋ ጠያቂያችን ሴት ትመስለኛለች። ትዳሬን ከፈታው 9 አመት ሆነኝ። ከዛ በኋላ ምንም አልተሳካልኝም። የምቀርበው ሁሉ ውሸታም ይመስለኛል። ግንኙነቶቼም የተሳኩ አይደሉም። አሁን ሁሉንም ነገር እርግፍ አድርጌ ትቼዋለሁ። ምን ትመክረኛለህ? አይ በማን አለመሳካቱ ጎሽ፣ እግዚአብሔር ይመስገን። ማለት ከፈታች በኋላ እኮ አትችልም እኮ። ከቻለች የምታረቅ ነው መጽሐፍ ቅዱስ ቢለው፣ አለበለዚያ ደግሞ አርፎ ቀዝቃዛ ሻወር እየወሰዱ መቀመጥ ነው። ምክንያቱም ከፈታም በኋላ አልተሳካልኝም ምናምን ነው የሚሳካው? አይሳካም። በምንም ምክንያት አትፍቱ። ከፈታችሁ ደግሞ አርፋችሁ ነው የምትቀመጡት። ሌላ ሁለተኛ እስቲ ልሞክር ነው የሚባል አይደል? ስለዚህ አይሳካም ቢያት አንደኛ። ሁለተኛ ምንድን ነው የምትመክረኝ ከሆነ ያለው በጌታ ፊት ትሁን፣ መንፈሳዊ ትሁን። ግልጽ ነው በቃ ወንዶች ሁሉ እውነታቸውን አይደለም ምናምን የምትል ምንም አይሆንም። የፈታን ሰው ገሳ አይኖረውም። ብዙ ጊዜ የፈቱ ሰው በነገራችን ላይ እዚህም እዛም ያላችሁ ስሙ፣ ከፈታችሁ በኋላ ወዴት የሚያደርጓቸው ወንዶች እንደፈታችሁ አውቀው እኔ በጣም እንዲህ የተለየ ነገር ካላመጣችሁልኝ በስተቀር እየቀነሳችሁ ዋጋችሁ እየቀነሰ እየተዋረዳችሁ ነው የምትሄዱት። አትከበሩ። ምክንያቱም ወንድ ወደ እናንተ ሲቀርብ እናንተን የሚያይበት እይታው ጤናማ አይደለም ብዙ ወንድ። ስለዚህ ለአንድ ጉዳይ ነው የሚቀርባችሁ። ምናልባት ከዚህ አንጻር ጉዳት እየደረሰባት ሊሆን ይችላል። ይሄው ነው የሚቀጥለው። የሚሻለው ለራስ ክብር ሰጥቶ ስብስብ ብሎ መቆም እና መቀመጥ። የፈታችሁ ሰውዬ በጌታ ሰላም ከሞተ ማክሰኞ ቀጠሮ ይዛ ትምጣ። ቀጣዩን ስቴፕ ምን እንደምታደርግ በቢሮ እንጨርሳለን። ከዛ ውጭ ግን ፈትቻለሁ ቁጥር 2 ሊድ ምናምን አይባል ነውር። አይበቃሽ? ምናልባት ከዚህ ጋር ባይገናኝም እጮኝነት ላይ መጠየቅ የነበረበት ጥያቄ ይመስለኛል ወደዚህ ያመጣ ነው። ትዳር የሚፈሩ ሰዎች አሉ በተለያየ ምክንያት፣ ምናልባት ቤተሰባቸው ላይ ከተፈጠረባቸው ነገር አንጻር። አሁን ደግሞ ብዙ ነገሩ አያበረታታም ትዳርን፣ ቀልዶቹ ራሱ ትዳርን ዝቅ የሚያደርጉ ናቸው። እና ትዳርን ለሚፈሩ ሰዎች ምን ትላለህ? አትፍሩ ነው የምለው። ምክንያቱም ትዳር የሰው ስላልሆነ ትዳር የሰው አይደለም። ትዳር የሚሰጥ ነው ብያለሁ። እግዚአብሔር ከፈጠረ በኋላ ለሰው የሰጠው ኃላፊነት ስለሆነ ትዳርን መፍራት ማለት ኃላፊነትን መሸሽ ማለት ነው። ከኃላፊነት መጉደል ማለት ነው። ከተፈጠርንበት ዓላማ መቀነስ ማለት ነው። እግዚአብሔር ነው ባለቤቱ፣
እግዚአብሔር የሚሰጠን ነገር አልፈልግም ማለት ምን ማለት ነው? ነው ጥያቄው እኮ አልፈልግም ማለት እኔ ከተፈጠርኩበት ዓላማ በታች ልሁን ኃላፊነት አልቀበልም ብሎ እንደመፍራት ነው። ስለዚህ ጉዳዩ እግዚአብሔር እንደሆነ ማወቅ በዚህ መፍራት ሳይሆን ነገሩን መቀበል። ትዳር የሚባለው ነገር ፍጹም አይደለም እኮ መልካም ነው እንጂ። አሁን ብዙ ሰው የሚፈራው ነገር እነከሌ እንደሆነዋል እነከሌም እንደዚህ ሆነዋል እኔም እንደዚህ ሆናለሁ የሚል ስጋት ነው ብዙ ሰው ጋር ያለው። ነው እንደሱ አይደለም። አሁን እንደዚህ የሚያስቡ ሰዎች ትዳርን ፐርፌክት አድርገው የሚያስቡ ሰዎች ናቸው። ትዳር ሁለት ፍጹም ሰዎች የሚኖሩበት ተቋም አይደለም። ሁለት በጣም ጎደሎ ሰዎች ማለት ችግር ያለባቸው ሰዎች፣ የሚለዋወጡ ሰዎች፣ ሁለት ጸባያቸው፣ መልካቸው፣ ነገራቸው የሚቀያየሩ ሰዎች በማይቀየሩ ተቋም ውስጥ የሚኖሩበት ነገር ነው። ስለዚህ ይሄንን ለውጦች እንዳሉ ተፈጥሯዊ እንደሆነ አውቀው ከገቡ ችግር አይሆንም። ብዙ ሰው የሚሰጋው ገብቶ ቢቀየርብኝስ ብሎ ነው። ይቀየራል ብዙ ነገር ይቀየራል። ወፍራሙ ቀጭን ይሆናል፣ ከምከሙ እንደኔ ጸጉር ያለው መላጣ ይሆናል አይደል? ቀጭኑ ብዙ ያገኘ ያጣል፣ ያጣ ያገኛል፣ ጸባይ ይቀያየራል፣ ብዙ ነገር ይቀያየራል። እነዛ ነገሮችን ግንዛቤ ውስጥ አስገብቶ አብሮ ለመኖር ወስኖ ተምሮ አስቦ በደንብ ጉዳዩ የሚጠይቀውን አቅምና ዝግጅት አድርጎ መግባት ነው እንጂ የሚሻለው መፍራት ምንም ጥቅም የለውም መጉደል ስለሆነ። ቀጣዩ ጥያቄ ስለ ኦፕን ሜሬጅ ምን ትላለህ የሚል ነው። አቻ ትርጉሙ ልቅ ጋብቻ ብለናል ለኛ። በተወሰነ ደረጃ አዲስ ጽንሰ ሐሳብ ስለነበረ ለኛ ለማየት ሞከርንና ምንድነው ያየነው ነገር ልቅ ጋብቻ ባለትዳሮች ከአጋራቸው ውጪ ወሲባዊ ግንኙነት እንዲኖራቸው የሚፈቀድ አይነት ስምምነት ያለበት የጋብቻ አይነት ነውና ስለዚህ ምን ትላለህ የሚል ጥያቄ ተጠይቋል። አመጽ ነው። አይችሉም ትዳርን የትዳርን ክብርነት የትዳርን የእግዚአብሔርን ተቋም የሚዋጋ ኃይል ነው ይሄ ኃይል። እንደዚህ የሚያነሱ ሰዎች አሉ፣ በተለይ በምዕራቡ ዓለም ተነስተዋል አሉ። ደባል ናቸው፣ ይመቻቻሉ። ሴቷም ትሄዳለች፣ ከፈለገችበት ታደርጋለች፣ ትመጣሉ፣ አብረው ይኖራሉ። ይሄ አመጽ ይሄ አመጽ ከአጋንንት ጋር የሚሰራ ነው። ምክንያቱም የእግዚአብሔርን ትልቁን የከበረውን ተቋም የማቃለል የማስነወር ቦታ እንዲያጣ ክብር እንዲያጣ የሚደረግ የጠላት ሰልፍ ነው። ስለዚህ አመጽ ኃጢአት ነው። ስልጣኔ አይደለም፣ መሰልጠን አይደለም፣ ደባልነት፣ ሩም ቤት ምናምን እያሉ እየገቡ የሆነ ነገር አገ ተመቻችተው አሪፍ ከሆነ ሊያስቀጥሉት አሪፍ ካልሆነ ይሄ አመጽ ነው፣ ምንዝርና ነው፣ ሌብነት ነው። ይሄ ብቻ አይደለም፣ የእግዚአብሔር ክቡር ያለውን ነገር ለማቃለል የሚደረግ ሩጫ ነው። አይሰላለትም። ለምን እናንተም እኔም አለን አትስማሙም በዚህ? እግዚአብሔር ትልቅ ነው። አሜን። አይቻልም። አመጽ ነው። በእግዚአብሔር ተቋም ላይ ማመጽ ነው ይሄ። እግዚአብሔርን ይሄ አለኝ የሚለውን ተቋም ማራከስ፣ ለማራከስ የሚደረግ ብቻ ነው። እኔ ሰይጣንን መንገድ ላይ አግኝቼው አላቅም። ሰይጣን ደውሎ ሰድቦኝ አያቅም። ሰይጣን ጽፎብኝ አያቅም። ግን ሐሳቡን የተሸከሙ ሰዎች ጽፈው አውቃሉ፣ ሰድበውኝ አውቃሉ፣ አግኝቻቸው አውቃለሁ። የተለያየ ሐሳቦቻቸውን አንስተውም። ሰይጣን ማለት እኮ የሆነ ቀንዳም ዳይኖሰር ምናምን አይደለም። እሳትም ይተፋ ዳይኖሰር አይደለም። ይሄውና ሐሳቡ ይሄ ነው። እግዚአብሔር ንጹህ ነው፣ ቅዱስ ነው፣ አንድ ወንድና አንድ ሴት ጋብቻ አንድ ናቸው የሚለውን ነገር ያራከሰው ለመሄድ የሚንቀሳቀስ ነውና በጣም ሲሪየስሊ ማየት አለብን። ምናልባት በተለይ ሰልጥነናል የምንል የምናነብ የምንጽፍ የተለያየ ነገር የምናቅ የተለያዩ ማቴሪያሎች የምናገኝ ከተለያዩ ሰዎች ጋር የምንገናኝ ሰዎች ይሄንን ነገር እንደ ስልጣኔ ያስባችሁት እየተሞዳሞዳችሁ ካላችሁ ቢቀር ጥሩ ነው። ጦርነቱ ከማን ጋር ስለሆነ? ከእግዚአብሔር ጋር ስለሆነ። ስለዚህ ጥንቃቄ የሚያስፈልገው አመጽ ነው። ቀጣዩ ጥያቄ ያው እንግዲህ የቤት ፈተና ብለን የምንይዘው አንድ የቤተሰብ ጣልቃ ገብነት ነው እና ከእሱ ጋር በተገናኘ ባል ሚስትም እንዴት አድርገው የባልን ወይንም የሚስትን ቤተሰብ በፍቅር ማኖር ይችላሉ? በፍቅር ማኖር ይችላሉ። አብረው ለማኖር ከሆነ ከባድ ነው የሚሆነው። ባልና ሚስት ወላጆቻቸውን ከነሱ ጋር ለማኖር ታስበው ከሆነ ይሄ አያስኬድም። ስለ መርዳት ከሆነ የምናወራው ግን ባል የሚስቱ ቤተሰቦችን የራሱ ቤተሰቦች እንደሆነ ሲጋቡ ገና በተለይ ወላጆች ካሉ ባል አራት ወላጅ እንደሚኖረው ማወቅ አለበት። አራት ወላጆች አሉ። የእሱ እህትና ወንድሞች ካሉ እነሱ ሁሉ ወንድሞችና እህቶቹ ሊሆኑ ነው። ሚስትም በሱ በኩል ያሉት ቤተሰቦች እናትና አባቱ፣ አባትና እናቷ ሊሆኑ እንደገናም ቤተሰቦቹ ምናምን የእሷ ሊሆኑ እንደሆነ ማወቅ አለባት። ስለዚህ እንዴት ነው እነዚህ ሰዎች ሊረዳ የሚቻለው ከተባለ
ባል የሚስቱን ቤተሰቦች የራሱ ቤተሰቦች እንደሆኑ መቁጠር ነው ያለበት። ሁለቱ አንድ ስለሆነ ሚስቱን ደስ የሚላትን ነገር ስለሆነ የሚስቱ ቤተሰቦች ቤተሰቦቿ ስለሆነ ሚስቱም የባሏ ቤተሰቦች ቤተሰቦቿ ናቸው። አሁን ከተጋቡ በኋላ ይሄ መንጠቅ አለ። ነጥቆ ብቻውን የሆነ ባውንደሪ ሰርቶ ጥግ እንደ ድመት ይዞ ለመቆም እንደ ምግቧ እንደምትደብቅ ለማድረግ እንደሱ አይደረግም። በቃ ፋሚሊዎቻችን ፋሚሊዎቻችን ናቸው፣ ተቆርጦ የሚጣሉ አይደለም። እንዴት ነው ልረዳም ይገባን ከተባለ በፍቅር ነው ምንረዳው። እንደራሳችን ቤተሰቦች አድርገን በመቁጠር ነው ምንረዳው። ክሪስኮስ አድርገ ነው ወንዱ ቤተሰቦቿን የሷን ቤተሰብ ሴቷ ደግሞ የወንዱ ቤተሰቦች እንደራሷ ቤተሰብ አይታ ሰፖርት ማድረጉ በፍቅር እንደራስ ስናየው እንደሱ ካየነው መርዳት እንችላለን። እንደራስ በመሄድ ጥሩ እየጨረሰን ነው። ቤታቸውንና ልጆቻቸውን በስራት ስለማያስተዳድሩ ወላጆች ምን ትላለህ? እንዲሁም ልጅን ስለሚክዱ ወላጆች ቤተክርስቲያን ምን ትላለች? ልጆቻቸውን በስራት ስለማያሳድጉ በስራት ስለማይዙ ሰዎች የምለው በስራት ያዙ ነው። በተለይ አባቶች ለልጆቻችሁ እናንተ ፈጣሪ ምሳሌ መሆናችሁ ማወቅ አለባችሁ። የእናንተ ግዴለሽ መሆን፣ የእናንተ ለልጆቻችሁ ቦታ አለመስጠት፣ ወላጆች እንደ ወላጅ ለልጆቻችሁ ያላችሁን ኮንሰርን ዜሮ ካገባችሁት የምታጠፉት አባትና እናት አይደለም። የምታጠፉባቸው አምላክን ነው የምታጠፉባቸው። የእግዚአብሔር ምሳሌ ነው አባት። እግዚአብሔር አባትህ ነው ተብሎ ነው ልጅ መማር ያለበት። ስለዚህ አባት የእግዚአብሔር ምሳሌ ሆኖ ቤቱ ላይ መስራት አለበት። የእግዚአብሔር ምሳሌ ሆኖ እናትም እንዲሁ ምሳሌ ናት፣ የቤተ ክርስቲያን ምሳሌ ናት። ስለዚህ ይህንን ኃላፊነታቸውን በግዴለሽነት ችላ ብለው የማይወጡ ሰዎች ቢነቁ ጥሩ ነው። ምክንያቱም ይሄ በግዴለሽነት የሚሰራ ስላልሆነ ልጆቻቸውን ከነሱ ጋር ብቻ አይደለም የሚያበላሹባቸው፣ ከፈጣሪያቸው ጋር የሚያበላሹት እንደሆነ የልጆችን ዘላለም የሚወስን ጉዳይ እንደሆነ አውቀው ጊዜ ሰጥተው ቦታ ሰጥተው ልጆቻቸውን መከታተል አለባቸው። በተለይ ልጆች ማሳደጊያ አራት ኃይል አለ ብዬ ብዙ ጊዜ አስተምሬያለሁ። ኤክስፓየርድ የሚያደርጉ ኃይሎች አሉ። ወላጆች ካልተጠቀምንበት ኤክስፓየርድ የሚያደርጉ ገንዘባችን፣ ጉልበታችን፣ ጊዜያችን የመጀመሪያው ፔሪየድ ያለው ከዜሮ ዓመት ጀምሮ ያለው ማለት ነው፣ ምናልባት እስከ 7 ዓመት። ከዛ ደግሞ በኋላ ከዛ በኋላ አብሮ ተያይዞ የሚኖረው ምንድን ነው? የወላጅነት መብታችን ነው። እንደ ወላጅ መብት አለን በልጆቻችን ላይ። ማንም ሰው በእኛ ልጅ ላይ የኛን ያክል መብት የለውም። የፈለግንበት ይዘን መሄድ፣ ሰፈር መቀየር ብንፈልግ፣ ቤት መቀየር ብንፈልግ ማድረግ የምንችላቸው ብዙ ነገሮች አሉ በወላጅነት መብታችን። ሶስተኛ የዳበረ የህይወት ልምዳችንን የምናካፍልበት ነው። እሱ ቲን እስኪገቡ ድረስ ነው። ከዛ በኋላ ብዙ አይፈልጉት፣ ምክንያቱም ከኛ በእውቀት እየጨመሩ ነው ይመጡት። የሚያሳዝነው ነገር በተለይ ኢትዮጵያ ውስጥ ወላጅ አያድግም፣ ልጆች ናቸው እያደጉ ይመጡት። በቃ ሶስተኛ ክፍል ሲገባ አንተ የምታስጠናው ትምህርት ይዞ ባይመጣም በልጦሃል። እውነት ውሸት? እኔ ደብተር ይዘው ሲመጡ ስልክ አንስቼ አንዳንዴ ዞር እላለሁ። አማንችላድ እየበለጡን እነሱ ይሄዳሉ፣ እኛ እዛው ነው የምንቀር። ስለዚህ የዳበረ ህይወት ልምዳችንን የምንሰጥበትን ጊዜ ተጠቅመን መስጠት፣ የሚቀርልን አንድ ነው ብያለሁ፣ ፍቅር ነው። ስለዚህ እነዚህን ኃይሎች አውቃችሁ ወላጆች ለልጆቻችሁ ታይሙ ሳይቃጠልባችሁ ኤክስፓየርድ ሳያደርግ በጊዜያችሁ ብትጠቀሙ ጥሩ ነው። ይሄን አደረጋችሁ ማለት እናንተ ትወጣላችሁ፣ ሟች ናችሁ። እናንተ ስትወጡ ከማይሞቱ አምላክ ጋር ታገናኟቸዋላችሁ። እግዚአብሔር አልባ አይሆንም ልጆቹ። ስለዚህ ይህንን በደንብ ማሰብ ያስፈልጋል። ሁለተኛው ምንድን ነበር? ልጆች ስለሚክዱ ሰዎች ቤተክርስቲያን ምን ትላለች? እንግዲህ እንደዚህ አይነት ከሃዲዎች እንዳይኖሩ ነው እግዚአብሔር ፍርሃ እግዚአብሔር ሰው በእግዚአብሔር ፊት እግዚአብሔርን የሚያውቅ ከሆነ እንደዚህ አይነት በጣም ሲሊ ነገሮች አያደርግም። ሰው እግዚአብሔርን መፍራት አለበት። እግዚአብሔርን ሰው እንዲፈራ እያስተማረን ነው ቤተክርስቲያን። ከሃዲ ሰዎች፣ ውሸታም ሰዎች፣ ጨካኝ ሰዎች እንዳይኖሩ ነው እኮ የምናስተምረው። ግዴለሽ ሰዎች እንዳይሆኑ፣ ኃላፊነት የሚሰማቸው አምላ ፍርሃ እግዚአብሔር ያላቸው ሰዎች እንዲኖሩ ነው እያስተማርን ያለ ነው። ስለዚህ ልጆቻቸውን የሚክዱ ሰዎች እንግዲህ በጣም እነዚህ ሰዎች አሁን አሉ ብላችሁ ታስባላችሁ? የሉም እኮ እነዚህ ሰዎች። እንዳለ ሰው አትቁጠሯቸው። እነዚህ ሰዎች የሉ። የወለዱትን ልጅ የኔ ልጅ አይደለም ብለው ከካዱ እነዚህ ሰዎች አሉ? ኧረ የሉ። አሉ እንዴ? እስቲ የሉም በሉ። ኧረ የሉም፣ የሉም፣ የሉም። እንደዚህ እነዚህ ሰዎች የሌሉ ሰዎች ናቸው። ቢኖሩም እነዚህ ስለማይጠቅሙ ሲጀመር እንግዲህ ቀድሞ ነበር መጥኖ መረቆስ እንደሚባለው ከእንደዚህ አይነት ሰው ጋር ሰው ለምን ተኛ ነው። ሳይተኛ በፊት ብናወራ ጥሩ ነበር።
ይሁን እሺ እንግዲህ አሁን ባለ ሁኔታ የህክምና ባለሙያዎች ልጅ መውለድ ለማይችሉ ሰዎች የተለያየ ቴክኖሎጂ በመጠቀም ልጅን እንዲወልዱ ያደረጉ ይገኛሉና በዚህ ጉዳይ ላይ ከመጽሐፍ ቅዱስ አንጻር ምን ተለናል ይላል ጥያቄው ኃጢያትስ ነው ወይ እዚህ ጋር እንግዲህ የተለያየ እምነቶች የሚያነሷቸው አግሪመንቶች አሉ የሚያነሷቸው ነገሮች አሉ ይሏቸው ነው ለምሳሌ ካቶሊክ ቤተክርስቲያን ጨርሶ ይሄን ነገር አቮይድ ነው የምታረገው እስላሚም እንደዚሁ እስላሞችም በጨርሶ አይቀበሉትም ይሄ ብቻ አይደለም ኢንዱዚምም አይቀበሉ የተጻፉ ነገሮች አሉ አይቀበሉ ወደ ፕሮቴስታንቱ ስንመጣ ለሁለት ነው የሚከፈለው እናልባት እኔ ወደ አንዱ ነኝ አሁን ወደ ሁለት ነው የሚከፈለው ይሄንን የተጋቡና በቃል ኪዳን ትዳር ውስጥ ላሉ ሰዎች ቢያደርጉት ችግር የለውም የሚል አንድ ወገን አለ አረ ፈጽሞ ደግሞ አይሆንም የሚልም ወገን አለ ለሁለት ነው የተከፈለው አሁን እንደዚህ ጀጅ አንድ ቦታ ቆመን እርግጥ ምናረገው ነገር የለንም ግን እንደሰው እዚህ ጋር ይሄን ጥያቄ ስለጠየቅሽኝ እንደሰው ደግሞ ከጠየቅከኝ የተጋቡ ሰዎች ቢያደርጉት እንደ ፓስተር ቸሪ እንደ ፕሮቴስታንት እምነት ጠቅላላ ሳይሆን እንደ ፓስተር ቸሪ እነዚህ ነገሮችን ሳያቸው በዚህ አቅጣጫ ቢታይ ጥሩ የተጋቡ ሰዎች ቢያደርጉት ልክ አዶፕሽን ሰው የሚወስደው የማንን ልጅ ነው እንዴ ከለንደን መጥተው በበቃ የሆነ ትንሽ ጭቁ ነው የሚባል ልጅ ወስዶ ይለ እንዴ የኔ ማለት አዶፕት እናረጋለን እኮ የኛ አይደለም ልጅ የኛ የሆነውን ነገር ወስዶ በሰላማዊ መንገድ ጤነኛ በሆነ መንገድ አሁን ሳይንስን እኔ ሙሉ ለሙሉ አቮይድ አላረግ እንጠቀማለን ይሄው ልብስ እየለበስን የእግዚአብሔር የሰራው አይደለም ይሄው ብር ለቁጭ ብለናል ሰው የሰራቸው በጣም ብዙ ቴክኖሎጂዎችን እንጠቀማለን ከዚህ አንጻር ለባለ ትዳሮች ነገሩ ቢሆን ችግር የለውም በህክምናው ስህተቶች ሊፈጠሩ ይችላሉ ህክምናው ላይ የሚወሰደው ሆርሞን ተወስዶ ከተደረገ በኋላ ምናልባት የሌላ ሰው ሊሰጥ የሚችልባቸው ድሎች አሉ ብዙ ፋውሎች ሊሰሩ ይችላሉ እንደገና ደግሞ ሲንግል ፓረንትስን ሊያበዛ ይችላል ተብሎ ይታሰባል ምክንያቱም ሲንግሎቹ በቃ ልጅ ወለድ ከቻልኩ እንዲያርገው ልጅ ወልደው እናርገው ሲንግል ማም ሲንግል ዳድ የሚሉትን ሰዎች ሊያበዛ ይችላል እንደገና ደግሞ ትውልድ መሸቀያ ሊሆን ይችላል በዚህ ቴክኖሎጂ ዙሪያ ያሉ ነጋዴዎች ሐኪሞች ሊነግዱበት ይችላሉ ስለዚህ ይሄም የሚታሰብ ነገር ነው እንደ ባለ ትዳሮች ግን በዚያ ቅጣጫ ላላ ብለን እንደሰው አሁን ያንድ ነገር ላይ መቆም አለብን እነሱ እንዲላሉ እንዲዝም እንዲላል እስላሚክ እንዲላል ካቶሊክ እንዲላል ኦርቶዶክስም አፌር ነው የምታረገው አትቀበልም እንደዚህ ላሉ ብለን እዛኛ ማሰግደናል ብለን አየር እንድንይዝ አይደለም እኔ ተጠይቄ ያለው እንደሰው እዚህ ጋር መልሰው ለባለ ትዳሮቹ ጤነኛ በሆነ መንገድ ቢያደርጉት ችግር የለውም ሁለቱ ተስማምተው የኔ አቋም ይሄ ነው ይሄን የመጨረሻ ጥያቄ እናድርግ ከውጪና ከሀገር ውስጥ ታዋቂ ሰዎች ጋር ፍቅር ስለሚይዛቸው እና በዚህ ነገር ስለሚጠመዱ ሰዎች ምን ምክር አለ? እሺ ከውጪ ሰዎች ጋር ከአርቲስቶች ማለት እናምናል ከፌመሶቹ ጋር ከምናምን ጋር ማለት እምለው ነገር አያቋቹም እነሱ መፈጠራችሁንም አያቁ ሲጀመር እናንተ እንደምታስቡት ታግዙ ይኔ እናምን አይሏችሁም አያቋቹም ጋርዶቻቸው በጥፊ ነው ቢሏችሁ አጠገባቸው አትደርሱ አንደኛ ቅዠት ማቆም አለባችሁ ከቅዠት ዓለም ውስጥ መውጣት አለባችሁ ከእንደዚህ መማዘዝ ውስጥ መውጣት አለባችሁ ወደ ቀልባችሁ መመለስ አለባችሁ በማያቋቹ ሰዎች ፍቅርና አላችሁ አይዞር እኔ ያለውላችሁ ምን አለበት እዚህ ያለነው ሰዎች አታደንቁም እንዴ እንዴ ታገኙት የምትችሉት ሰው ይሻላችኋል የምትጨብጡት ሰው የሚያቃችሁ የምታቆሱት ሰው ይሻላችኋል ሰይጣን ሊያስረፍድባችሁ ነው ታቃላችሁ ሰይጣን ከቻለ ያስቀራችኋል ማስቀረት ካልቻለ ግን ያስረፍዳችኋል ሰንበዲን አይምሯችሁ ውስጥ ልባችሁ ውስጥ ይከተና በሱ አይምሯችሁን ይዟችሁ ማሰብ እንዳትችሉ ያደርጋችኋል ስለዚህ ቶሎ ነቅታችሁ ብታስወጡት ጥሩ ነው ያደነቃችኋቸው ነሜሲ ያደነቃችኋቸው ባጂዮ ምናምን አያቋችሁ ስለዚህ ማያቋችሁን ሰዎች ያሰባችሁ ባትቃዡ ጥሩ ወደ ቀልብ መመለስ ጥሩ ነው ወደ ቀልብ ተመለሱ ነው ማለት እዩዬ እናመሰግናለን ፓስተር ጌታ አብዝቶ ይባርከ እርግጠኛ ነኝ ብዙ ሰዎች የጠየቁ ያልጠየቁም መልስ አግኝቷል ብያምናለሁ ጌታ ይባርክ ተባረክ እኛ ጥያቄዎቻችንን ጨርሰናል